ሰላም ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ relevance of biology to society ነው ወይም ደግሞ ባዮሎጂ ለማህበረሰባችን ምን አይነት ጥቅሞች አለው የሚለውን እናያለን ማለት ነው። Biologists use their knowledge of organisms and their interaction to make contributions in medicine, agriculture, nutrition, population control, conservation and many other industries. ባዮሎጂስቶች የምንላቸው ምንድን ናቸው? ባዮሎጂን የሚያጠኑ ሰዎች ማለት ነው። እነዚህ ሰዎች ደግሞ ባዮሎጂን ያጠናሉ ማለት ህይወት ስላላቸው ነገሮች ወይም ስለ ኦርጋኒዝሞች ያጠናሉ ማለት ነው። ስለ ኦርጋኒዝሞች ብቻ ደግሞ አይደለም። እነዚህ ኦርጋኒዝሞች ከኢንቫይሮንመንታቸው ጋር ከሌሎች ኦርጋኒዝሞች ጋር ምን አይነት ኢንተራክሽን አላቸው የሚለውንም ያጠናሉ። ስለዚህ እነዚህን ሁለቱን ካጠኑ በኋላ የሚያገኙትን ኖሌጅ ምን ያደርጉበታል? ኮንትሪቢዩሽን ያደርጉበታል። እዚህ ጋር ባሉ ፊልዶች ላይ ማለት ነው። በሌሎችም ኢንዱስትሪዎች ላይ የተለያዩ ኮንትሪቢዩሽኖችን ያደርጋሉ። Biotechnology is the applied branch of biology that uses organisms and bioprocesses in engineering, technology, and more. ሌሎችም አሉ እንደ agriculture, environment ያሉ ማለት ነው። ስለዚህ እነዚህ ቦታዎች ላይ ምንድነው የሚያደርጉት? የተለያዩ ኦርጋኒዝሞችን እንዲሁም ደግሞ ባዮፕሮሰስ ማለት ህይወት ያላቸው ነገሮች የሚያደርጓቸው ፕሮሰሶች ማለት ነው። እነዚህን በመጠቀም በተለያዩ ፊልዶች ላይ ኮንትሪቢዩሽን ያደርጋሉ ማለት ነው። ባዮቴክኖሎጂ ማለት ባዮሎጂ ፕላስ ቴክኖሎጂ እንደማለት ነው። አፕላይድ ብራንች ነው። አፕላይድ ብራንች ነው ማለት በቲዮሪ ብቻ የምንይዘው ሳይሆን ህይወታችን ላይ አፕላይ የምናደርገው የምንጠቀምበት ነው ማለት ነው። ስለዚህ ባዮቴክኖሎጂ በብዙ ሴቲንጎች ላይ ልንጠቀምበት እንችላለን። ኢንጂነሪንግ፣ ቴክኖሎጂ፣ አግሪካልቸር፣ ኢንቫይሮንመንት፣ ሜዲሲን፣ ሌሎችም ላይ ማለት ነው። በሄልዝ ውስጥ ባዮሎጂ ያለው ጥቅም ምንድን ነው? ባዮሎጂ is involved in understanding the human body and describes its normal and abnormal conditions. ባዮሎጂ ህይወት ስላላቸው ነገሮች ነው የሚያጠናው። ሂውመኖች ደግሞ ህይወት ያላቸው ነገሮች ናቸው። ስለዚህ ስለ ሂውመን ቦዲ፣ ስለ ሰውነታቸው፣ ስለ አቀማመጡ፣ ስለ ፋንክሽኑ፣ ስለ ሁሉም ነገር ያጠናል። ከዛ በኋላ ደግሞ ኖርማል የሆነውና አብኖርማል የሆነው ለሂውመን ቦዲ የቱ ነው የሚለውንም ያጠናል ማለት ነው። ኖርማል ከሆንን ጤነኞች ነን ማለት ነው። አብኖርማል ከሆንን ግን ታመናል ማለት ነው። ስለዚህ ምን ያስፈልገናል? ሄልዝ ኬር ያስፈልገናል። Drugs are used to fight disease by curing sick people or by preventing disease before they occur. ድራጎች ምንድን ናቸው? ሰውነታችን ውስጥ ሲገቡ የተለያዩ ሰውነት ክፍሎቻችን ፋንክሽን የሚያደርጉበት ሜተድ የሚቀይሩ ኬሚካሎች ናቸው ድራጎች ማለት። መድኃኒቶችን ይጨምራል። እነዚህ መድኃኒቶች ኦልሬዲ ከተያዝን በበሽታ ኪውር ለማድረግ ወይም ደግሞ ለማዳን ለመፈወስ እንወስዳቸዋለን። ዲዚዞቹን ፋይት ስለሚያደርጉ ማለት ነው። ካልተያዝን ደግሞ ቢፎር ዴይ ኦከር ምንድነው የምናደርገው? በክትባት መልክ በቫክሲን መልክ እንወስዳቸዋለን። ስለዚህ ዲዚዙን ፕሪቨንት ያደርጋሉ ማለት ነው ከመፈጠሩ በፊት። ስለዚህ በሁለት መልኩ ልንጠቀምባቸው እንችላለን፣ ከመፈጠሩ በፊትና ከታመምን በኋላ። ነገር ግን ሰዎች እነዚህን ድራጎች አቢዩዝ ያደርጓቸዋል። አቢዩዝ የሚባሉት ለምሳሌ ዊዛውት ሜዲካል ሱፐርቪዥን ከሆነ፣ ዶክተር ሳያዝልን መድኃኒት የምንወስድ ከሆነ፣ ዶክተር ካዘዘልንም በኋላ ከተነገረን መጠን በላይ የምንወስድ ከሆነ፣ ለምሳሌ አንድ ኪኒን ውሰዱ ተብለን እኛ ግን በአንዴ 3-4 የምንወስድ ከሆነ ድራግ አቢዩዝ ይባላል። እንዲሁም ኢሌጋል የሆኑትን መንግስት የከለከላቸውን እንደ ኮኬይን፣ ማሪዋና፣ ሄሮይን እነሱን የምንወስድም ከሆነ ድራግ አቢዩዝ ይባላል ማለት ነው። The knowledge of biology is useful to discover drugs, analyze their interaction with the body and their action against disease-causing organisms. ስለዚህ ባዮሎጂ ውስጥ ያለው ጥቅም ምንድን ነው? በመጀመሪያ ድራግን ዲስከቨር ለማድረግ፣ ለምሳሌ ፔኒሲሊን የሚባለው ድራግ ከፈንገስ ነው የተሰራው። ፔኒሲለም ኖታተም ከሚባል ፈንገስ። ለራሱ ደግሞ አንቲባዮቲክስ ነው። ይሄ ማለት ባክቴሪያን ይገላል ማለት ነው። ስለዚህ ይሄን የሰራ ሰው አሌክሳንደር ፍሌሚንግ የሚባለው ሰው መጀመሪያ ምን ማወቅ ነበረበት? ፈንገሱን ማወቅ ነበረበት። ባክቴሪያዎቹንም ማወቅ ነበረበት። ባክቴሪያዎቹን ምን ይገላቸዋል? ፈንገሱስ እንዴት አድርጎ ሊገላቸው ይችላል? ይሄን ማወቅ ነበረበት። ስለዚህ የባዮሎጂ ዕውቀቱን በመጠቀም ነው ይሄን ድራግ ዲስከቨር ያደረገው ማለት ነው። ከዛ በኋላ ደግሞ ስንውጣቸው ምንድናቸው? አንቲባዮቲክሶች ሴሌክቲቭሊ ቶክሲክ ናቸው። ይሄ ማለት የሚያጠቁትን ይመርጣሉ ማለት ነው። ጀርሞቹን ነው እንጂ የሚያጠቁት እኛን አይደለም። ስለዚህ ሰውነታችን ውስጥ ሲገቡ ምን አይነት ኢንተራክሽን አላቸው የሚለው ማወቅ አስፈላጊ ነው። ሰውነታችንን የተለያዩ ኦርጋኖቻችንን የሚጎዱ ከሆነ ልንወስዳቸው አይገባም ማለት ነው። ከዛ በኋላ ደግሞ እነዛን ዲዚዝ ኮዚንግ ኦርጋኒዝሞች ወይም ጀርሞች እንዴት አፌክት ያደርጓቸዋል፣ እንዴት ይገሏቸዋል የሚለውንም ማወቅ እንድንችል ያስችለናል ማለት ነው ባዮሎጂ። ድራግስ ላይክ ፔኒሲሊን ምንድን ነው?
It is a well-known antibiotics used to fight disease including syphilis, gonorrhea, tetanus. እነዚህ ሶስቱ በሽታዎች የሚመጡት በባክቴሪያዎች ነው። ስለዚህ በአንቲባዮቲክስ ትሪት ልናደርገው እንችላለን። ፔኒሲሊን እነዚህን ትሪት ለማድረግ ያገለግላል ማለት ነው። Antiseptics and disinfectants are antimicrobial chemicals which reduce potential germs. እነዚህም አንቲማይክሮባያል ናቸው ወይም ደግሞ ማይክሮቦችን ወይም ማይክሮ ኦርጋኒዝሞችን ይገላሉ ማለት ነው። ስለዚህ ጀርሞችን ሬዲዩስ ማድረግ ነው ጥቅማቸው። ልዩነታቸው ምንድነው ከአንቲባዮቲክስ? አንቲባዮቲክስ ወደ ሰውነት ይወሰዳል፣ እነዚህ ግን ወደ ሰውነት አይወሰዱም። አንቲሴፕቲክስ ከምን ላይ ነው የሚያጸዳው? from the surface of living things ህይወት ካላቸው ነገሮች ላይ ነው ጀርሞችን ዲስትሮይ የሚያደርገው። ዲስኢንፌክታንት ደግሞ they are used to destroy microorganisms that contaminate non-living things. non-living thing ላይ የሚገኙ ነገሮችን ማይክሮኦርጋኒዝሞችን ዲስትሮይ ለማድረግ ነው የሚያገለግለው። ስለዚህ ለምሳሌ ጠረጴዛ፣ ሶፋ እንደዚህ አይነት ነገር ከሆነ ዲስኢንፌክታንት ነው የምንጠቀመው። ለኛ ቆዳ ከሆነ ግን አንቲሴፕቲክስ ነው ማለት ነው። Biology is relevant to analyze the human body and describe its normal and abnormal conditions. ቅድም እንዳለው ሂውመን ቦዲን ያጠናል። ከዛ በኋላ ደግሞ የትኛው ኖርማል ነው የትኛው አብኖርማል ኮንዲሽን ነው የሚለውን ያጠናል። ስለዚህ ኖርማል ከሆነ ጤነኞች ነን፣ አብኖርማል ከሆነ ግን ታመናል። ስለዚህ ሄልዝ ኬር ትሪትመንት ያስፈልገናል ማለት ነው። ሄልዚ ሰዎች የሚባሉት they have good mental status. ሜንታል ስታተሳቸው ጥሩ ነው። body parts work properly. ሰውነታቸው በስነ ስርዓት ይሰራል። interact with other people properly. ሶሻል ላይፋቸውም ጤነኛ ነው። ስለዚህ ጤነኛ ሲባሉ ሰውነታቸው የሚሰራ ብቻ ሳይሆን አንደኛ ሳይኮሎጂካሊ፣ ሜንታሊ ጭንቅላታቸው አይምሯቸው ጤናማ መሆን አለበት። ከሰዎች ጋር ያላቸው ሪሌሽንሺፕ እሱም ጤናማ መሆን አለበት። ሰውነታቸውም ቦዲ ፓርቶቻቸውም ጤናማ መሆን አለባቸው። ስለዚህ አንድ ሰው ጤናማ ለመባል ኦል ራውንድድ መሆን አለበት ማለት ነው። ሁሉም ሳይዱ ጤነኛ መሆን አለበት። የዚህ ተቃራኒ ከሆነ ግን አብኖርማል ኮንዲሽን ላይ ነው ያለው ማለት ነው። ሌላው ኒውትሪሽን ነው። It is a branch of biology that studies different aspects of food we eat. የምንበላውን ምግብ የሚያጠና ነው ኒውትሪሽን ማለት ሲምፕሊ የባዮሎጂ ብራንች ሆኖ የተለያዩ አስፔክቶችን ውስጥ ያሉ ኒውትሪየንቶችን ሰውነታችን ውስጥ ሲገቡ እንዴት ኢንተራክት እንደሚያደርጉ ይሄን ሁሉ ያጠናል። The studies include how organisms obtain food. መጀመሪያ እንዴት ነው ምግቦቹን የምናገኘው? ከዛ እንዴት ነው ዳይጀስት የምናደርጋቸው? ምግቡ ውስጥ ያሉ ኒውትሪየንቶች ምንድናቸው? ኮምፖዚሽኑ ምንድነው? ከዛ ደግሞ ሰውነታችን ውስጥ ከገባ በኋላ ምን አይነት ጥቅሞች አሉት? እነዚህን ሁሉ ያጠቃልላል ማለት ነው ኒውትሪሽን። Nutrients are chemical substances found in our food and are used for different purposes. ምግባችን ውስጥ የሚገኙ ኬሚካል ሰብስታንሶች ናቸው ኒውትሪየንቶች ማለት። ሰውነታችን ውስጥ ከገቡ በኋላ ደግሞ ብዙ አይነት ፐርፐዝ አላቸው። 6 አይነት ሜጀር ኒውትሪየንቶች አሉ። ካርቦሃይድሬትስ፣ ፕሮቲንስ፣ ፋትስ፣ ቫይታሚንስ፣ ሚነራልስ ኤንድ ዋተር። ፋቶችን ሊፒድን ብለን ልንጠራቸው እንችላለን። All foods at least contain one of the 6 basic nutrients. የምንበላቸው ምግቦች ውስጥ at least ከነዚህ 6ቱ መካከል አንዱ ይኖራል። Each nutrient plays a different role in keeping an organism healthy. ጤናማ ለመሆን የተለያዩ ነገሮች ሰውነታችን ውስጥ መኖር አለባቸው። መስል ቢልድ ማድረግ አለብን፣ ኢነርጂ ያስፈልገናል፣ በሽታዎችን መከላከል መቻል አለብን። እነዚህ ኒውትሪየንቶች ደግሞ የተለያየ ስራ ነው የሚሰሩት። ለምሳሌ ፕሮቲን መስላችንን ቢልድ ያደርጋል። ካርቦሃይድሬት ኢነርጂ ይሰጠናል፣ ካርቦሃይድሬት እና ፋት። ቫይታሚን ደግሞ ከበሽታ ይከላከለናል። ስለዚህ እነዚህ ሁሉ ነገሮች አንድ ላይ ሲኖሩ ሄልዚ ያደርጉናል ማለት ነው። እያንዳንዳቸው የየራሳቸው የሆነ ሮል አላቸው። Biology is required to understand the composition, digestion and function of food. ስለዚህ ቅድም እንዳልነው ባዮሎጂ ለምን ያገለግላል? አንደኛ ምግብ ውስጥ ያለውን ኮምፖዚሽን ኒውትሪየንቶቹን፣ ከዛ እንዴት ነው ዳይጀስት የሚደረጉት፣ ከገቡ በኋላ ደግሞ ምን ጥቅም አላቸው፣ ይሄንን አንደርስታንድ ለማድረግ ይጠቅማል ማለት ነው። እንዲሁም ደግሞ to taste the presence of these nutrients in food. አንድ የተሰጠን ምግብ ውስጥ ከነዚህ መካከል የትኛው አለ ብለን ቴስት ለማድረግ እንድንችል ያስችለናል። ለካርቦሃይድሬት፣ ለፋት፣ ለቫይታሚን ለሁሉም የተለያዩ አይነት ቴስት የምናደርግባቸው ሜቶዶች ስላሉ በባዮሎጂ ውስጥ ማለት ነው። ስለዚህ ለነዚህ 2 ነገሮች ያገለግላል። የፉድን ምንነትና ጥቅም ለማወቅ እንዲሁም ደግሞ አንድ ምግብ ውስጥ ምን ያህል ኒውትሪየንቶች አሉ የሚለውንም ቴስት ለማድረግ ይጠቅማል ማለት ነው። Based on their function, biologists classify foods into 5 groups. ስንት ኒውትሪየንቶች አሉ? 6 ኒውትሪየንቶች። የፉድ ክላሲፊኬሽን ደግሞ 5 ግሩፖች አሉ። based on their function, በጥቅማቸው ሰውነታችን ውስጥ ከገቡ በኋላ ማለት ነው። meat and legumes.
በቀን 2 ሰርቪንግ እንዲወስድ ሰው ይመከራል። አንድ ሰርቪንግ ማለት ለሚት ለምሳሌ አንድ ሰርቪንግ ማለት ከ55 እስከ 85 ግራም ነው። ስለዚህ 2 ሰርቪንግ መውሰድ አለበት ስንል በ55 እንኳን ብንወስደው 110 ግራም በቀን መውሰድ አለበት ማለት ነው። ሚት ኤንድ ሌጊዩም ላይ 2 ሰርቪንግ ፐር ዴይ። ሚልክ ኤንድ ቺዝ ከሆነ ደግሞ ከ300 እስከ 600 ግራም ፐር ዴይ አንድ ሰው መውሰድ አለበት። ፍሩትስ ኤንድ ቬጅቴብልስ 4 ሰርቪንግ መውሰድ አለብን። አንድ ፍሩት 1 ሰርቪንግ ነው። ብሬድስ ኤንድ ሲሪያልስ 4 ሰርቪንግ በቀን መውሰድ አለብን። 2 ስላይስ ዳቦ ከወሰድን 1 ሰርቪንግ ወሰድን ማለት ነው። ስለዚህ 4 ሰርቪንግ ለመውሰድ 8 ስላይስ ኦፍ ብሬድ ያስፈልጋል ማለት ነው በቀን። ፋትስ ኤንድ ስዊትስ ኢን ስሞል አማውንትስ ከሌሎቹ አንጻር በትንሹ የሚያስፈልገን ፋትና ስዊት ነው። ስለዚህ እነዚህን 5 ግሩፖች ለይተን ማወቅ አለብን። በቀን ደግሞ ምን ያህል ያስፈልጋል የሚለውንም መለየት አለብን ማለት ነው። Each group of food contains the 6 nutrients in different proportions. እዚህ ጋር ካሉት 5ቱ ግሩፖች ውስጥ እያንዳንዳቸው የተወሰነውን የኒውትሪንት ብዛት አላቸው ማለት ነው ከ6ቱ በተለያየ ፕሮፖርሽን። አንዱ ላይ ፕሮቲን ይበዛል፣ አንዱ ላይ ካርቦሃይድሬት ይበዛል። Balanced diet contains all the 5 groups. Balanced diet ምን ሊኖረው ይገባል? 6ቱንም ኒውትሪንቶች ሊኖረው ይገባል። ስለዚህ 5ቱንም ግሩፖች ደግሞ ሊኖረው ይገባል ማለት ነው። Biology is necessary to identify the major groups of food, their sources, and work out the balanced diet an individual requires consuming. ስለዚህ ባዮሎጂ ለምን ይጠቅመናል? መጀመሪያ እነዚህን ግሩፖች ለመለየት፣ ምክንያቱም ባዮሎጂስቶች ናቸው በ5 የከፈሉት ቅድም እንዳልነው እዚህ ጋር እንደሚለው ማለት ነው። ባዮሎጂስትስ classify foods into 5 groups. ስለዚህ ባዮሎጂስቶች ናቸው ክላሲፋይ ያደረጉት። ይህን እንዲያደርጉ ጠቅሟቸዋል ባዮሎጂ። እንዲሁም ደግሞ የእያንዳንዳቸውን ሶርሳቸውን እንድንለይ፣ ከዛ ደግሞ ባላንስ ዳይት ለራሳችን ፕሮግራም ማውጣት እንድንችል፣ ሚል ፕላን ማውጣት እንድንችል ይጠቅመናል ማለት ነው። ሌላው ኢንቫይሮንመንት ነው። ኢንቫይሮንመንት is the surrounding in which an organism can operate. አንድ ኦርጋኒዝም ሊኖር የሚችልበት ሰራውንዲንግ አካባቢ ማለት ነው ኢንቫይሮንመንት ማለት። ባዮሎጂስትስ study the environment, organisms and their interaction. ባዮሎጂስቶች ስለምን ያጠናሉ? ስለዚህ ኢንቫይሮንመንት፣ ስለ ኦርጋኒዝሞች እንዲሁም ደግሞ ስላላቸው ኢንተራክሽን። የምን ባዮሎጂ ዘርፍ ነው ይሄ? ኢኮሎጂ የምንለው ማለት ነው። ኢኮሎጂ ነው ስለዚህ የሚያጠናው። ስለዚህ ባዮሎጂስት ስንል በዋነኝነት ስለ ኢኮሎጂስቶች እያወራን ነው። With growing population, rapid industrialization and urbanization, the use of all resources is rising. ሪሶርሶች አሉን አካባቢያችን ላይ። እነዚህ ሪሶርሶች ግን የምንጠቀምበት ስኬል በጣም እየጨመረ ነው። ምክንያቱም growing population ነው ያለው። የህዝብ ቁጥር በጣም እየጨመረ ነው። ኢንዱስትሪያላይዜሽን አለ፣ ብዙ ኢንዱስትሪዎች እየተከፈቱ ነው። ስለዚህ ብዙ ሮ ማቴሪያል ያስፈልጋቸዋል የሚጠቀሙበት። አርባናይዜሽን ከተማ እየተስፋፋ ነው። ስለዚህ ብዙ ሪሶርስ የለንም፣ ያለንን ግን በጣም እየተጠቀምነው ነው ማለት ነው። ከዚህ በተጨማሪ ደግሞ ባድ ፋርሚንግ ፕራክቲስስ ኤንድ ዲፎሬስቴሽን። ዲፎሬስቴሽን ማለት ዛፎችን መጨፍጨፍ ማለት ነው፣ የደን ጭፍጨፋ። ባድ ፋርሚንግ ፕራክቲስስ ማለት ደግሞ በአግሪካልቸር ወይም በፋርሚንግ ውስጥ የተሰማሩ ሰዎች የሚጠቀሙባቸው መጥፎ ሜቶዶች ናቸው። እነዚህም አዲሽናል ፕሮብለም አመጡ ማለት ነው እዚህ ጋር ካሉት በተጨማሪ። ፋርሚንግ is a collection of activities done in an area of land and its buildings to grow crops and to rear animals. ፋርሚንግ ስንል አንደኛ ከብት እርባታን እንዲሁም ደግሞ ክሮፕ ፕሮዳክሽንን ወይም የሰብል ምርትን ያጠቃልላል። ስለዚህ ፋርሚንግ ማለት ግሮ ክሮፕ እና ሬር አኒማል ውስጥ የተሰማሩ ሰዎች የሚያደርጓቸው ኮሌክሽን ኦፍ አክቲቪቲዎች ናቸው። The main activities include cultivation of soil. ክሮፕን ግሮ ለሚያደርጉ ሰዎች ሶይልን ከልቲቬት ያደርጋሉ። growing plants አሁንም ክሮፕ ፕሮዳክሽን ላይ ያሉ ሰዎች፣ እንዲሁም ደግሞ አኒማል ሃዝባንድሪ ፕራክቲስ፣ እነዚህ ደግሞ ሬሪንግ አኒማል ውስጥ የተሰማሩ ሰዎች ማለት ነው። ስለዚህ እነዚህ አክቲቪቲዎች የፋርሚንግ አክቲቪቲዎች ናቸው። These practices can either be good or friendly or bad and unfriendly to the environment. ስለዚህ ለኢንቫይሮንመንታችን እነዚህ የምናደርጋቸው አክቲቪቲዎች ጥሩ ሊሆኑ ይችላሉ፣ መጥፎ ሊሆኑ ይችላሉ። ፍሬንድሊ ወይም አንፍሬንድሊ ማለት ነው። Loss of topsoil reduces the fertility of the soil and agricultural productivity. ቶፕሶይሉ ወይም ደግሞ የሶይሉ የመጀመሪያው ንጣፍ ሉዝ ከተደረገ ወይም ከጠፋ የአፈሩ ለምነት ወይም ፈርቲሊቲው ይቀንሳል። አፈሩ ለም ካልሆነ ደግሞ ምርታማነት agricultural productivity ይቀንሳል ማለት ነው። Biology is necessary
to examine whether the farming practices are friendly or unfriendly. የተጠቀምንባቸው ያሉት ፋርሚንግ ፕራክቲሶች ወይም አክቲቪቲዎች ፍሬንድሊ ናቸው ወይስ አንፍሬንድሊ ናቸው የሚለውን ለማወቅ ያገለግላል ባዮሎጂ ማለት ነው። ባድ ፋርሚንግ ፕራክቲስስ ወይም አንፍሬንድሊ የምንላቸው አንደኛው cutting trees to get space for crop cultivation ማሳ ለማግኘት ስንል ዲፎሬስቴሽን የምናካሄድ ከሆነ ወይም ዛፎችን የምንጨፈጭፍ ከሆነ ያ አንፍሬንድሊ ነው ለኢንቫይሮንመንታችን። plowing vertically on steep lands ቁልቁለታማ የሆኑ ቦታዎች ላይ ቨርቲካሊ ወይም ወደታች የምናርስ ከሆነ ዝናብ ወይም ደግሞ ውሃ ሲያገኘው ምንድነው የሚሆነው? በዚህ ቦይ ውስጥ ይዞት ይሄዳል ሶይሉን ማለት ነው፣ ይሸረሽረዋል። ስለዚህ ሶይሉ ይሸረሸራል። ሶይሉ ከተሸረሸረ ደግሞ ምንድነው የሚሆነው? ፈርቲሊቲ ኦፍ ሶይሉ ይቀንሳል፣ ፕሮዳክቲቪቲ ይቀንሳል። ምክንያቱም ቶፕ ሶይሉ ምን ተደርጓል? ሉዝ ተደርጓል በኢሮዥን ምክንያት። ሞኖካልቸሪንግ ሞኖ ማለት አንድ ማለት ነው። ስለዚህ ሞኖካልቸሪንግ ማለት አንድ አይነት ዘር ብቻ መዝራት ማለት ነው። በርኒንግ ቬጂቴሽን ከቨር አንዳንድ ጊዜ ሰዎች ዛፎቹን መቁረጥ ላይ ጊዜ ከመፍጀት በማለት ያቃጥሉታል። ሁለቱም ግን ባድ ናቸው ማለት ነው፣ አንፍሬንድሊ ናቸው። allowing overgrazing ከልክ በላይ ግጦሽ እንዲያካሄዱ ለከብቶቻችን መፍቀድ፣ እነዚህም ባድ ፋርሚንግ ፕራክቲሶች ናቸው። good farming practices ወይም friendly የምንላቸው ደግሞ planting trees ዲፎረስት ከማድረግና ከማቃጠል ይልቅ ዛፎችን መትከል። ኮንቱር ፋርሚንግ የምንለው ሆሪዞንታሊ ፕሎ ማድረግ ወይም ማረስ ማለት ነው፣ ወደ ጎን በዚህ መልኩ ማረስ፣ ወደ ታች ሳይሆን። ቴራሲንግ እርከን መስራት። ክሮፕ ሮቴሽን ይሄ ደግሞ የሞኖካልቸሪንግ ተቃራኒ ነው፣ የተለያዩ ዘሮችን እያፈራረቅን መዝራት ማለት ነው። ሪዲዩሲንግ ኦቨርግሬዚንግ መሬቱ በሚችለው ልክ ግሬዝ እንዲያደርጉ ወይም እንዲግጡ መፍቀድ፣ ከዛ በላይ ግን እንዳይግጡ ማድረግ። ማኒሪንግ ኦር ዩዚንግ ፈርቲላይዘሮችን መጠቀም ፈርቲሊቲው እንዲጨምር። ማኒሪንግ ማለት ማኒር መጨመር ወይም ደግሞ የከብት አዛባ መጨመር ማለት ነው፣ ፍግ የምንለው። ሌላው ኮንዘርቬሽን ነው። ኮንዘርቬሽን is the wise use and protection of the environment አካባቢያችንን በጥበብ መጠቀም ፕሮቴክት ማድረግ፣ እሱ ነው ኮንዘርቬሽን ማለት። ወይም ደግሞ it is the wise use of resourcesም ልንለው እንችላለን። ሪሶርሳችንን ኢንቫይሮንመንታችንን በጥበብ ዋይዝሊ መጠቀም። ሪሶርስ ማለት ደግሞ ምን ማለት ነው? it is any natural or artificial substance, energy or organism which is used by human being for living ለሊቪንግ ለተለያዩ ስራዎች ለተለያዩ ፐርፐዞች የምንጠቀምባቸው ናቹራልም አርቲፊሻልም የሆኑ ሰብስታንሶች ናቸው ሪሶርሶች ማለት። እነዚህ ሪሶርሶች ደግሞ ዋይዝሊ መጠቀም ኮንዘርቬሽን ይባላል። ሌላው ባዮዳይቨርሲቲ ነው። ባዮ ማለት ህይወት ማለት ነው። ዳይቨርሲቲ ማለት ደግሞ ብዝሃነት ማለት ነው። ስለዚህ ብዝሃ ህይወት ማለት ነው ባዮዳይቨርሲቲ። it is variety of organisms living at a given region አንድ ቦታ ላይ የሚኖሩ ኦርጋኒዝሞች ቫሪያታቸው ነው። አንድ ቦታ ላይ ያሉት ውሾች ብቻ ከሆኑ ባዮዳይቨርሲቲ የለም። ነገር ግን ውሻም ድመትም በግም ሁሉም አንድ ላይ ከሆነ ያለው ቫሪቲ አለ፣ ብዝሃነት አለ። ስለዚህ ባዮዳይቨርሲቲ አለ እንላለን ማለት ነው። ሌላው ዲፎሬስቴሽን ነው። ዲፎሬስቴሽን ቅድም እንዳልነው ፎረስቶችን መቁረጥ መጨፍጨፍ ማለት ነው፣ clearing away of trees። ሌላው ፖሉሽን ነው። ፖሉሽን ማለት ኮንታሚኔሽን ነው፣ የአንድ ቦታ መበከል ማለት ነው፣ የኢንቫይሮንመንታችን ኮንታሚኔሽን። ኤር ፖሉሽን ሊሆን ይችላል፣ ዋተር ፖሉሽን ሊሆን ይችላል፣ ላንድ ፖሉሽን ሊሆን ይችላል፣ ኮንታሚኔት ሲደረግ ማለት ነው። ሳውንድ ፖሉሽን የምንለውም አለ። ሌላው ፖፑሌሽን ነው። all inhabitants of a particular place አንድ ቦታ ላይ የሚኖሩ ኢንሃቢታንቶች ነዋሪዎች ናቸው ፖፑሌሽን ብለን የምንጠራቸው። ፖፑሌሽን knowledge of biology is relevant in designing the activities that are used to control the number of population ቅድም ሪሶርሶችን ኤክስፕሎይት እንድናደርግ ወይም ከልክ በላይ እንድንጠቀም የሚያደርጉ ነገሮች እንደ ኢንዱስትሪያላይዜሽን፣ አርባናይዜሽን። ሌላው ደግሞ ፖፑሌሽን ሬት በጣም መጨመሩ ነው። ፖፑሌሽን ግሮዝ ሬት በጣም በፍጥነት እያደገ ስለሆነ ማለት ነው የህዝብ ቁጥር። ይሄ ደግሞ ሪሶርሳችን በጣም ሊሚትድ ስለሆነ ትንሽ ስለሆነ ለቀጣይ ጀነሬሽን እንዳይተርፍ ነው የሚያደርገው። ስለዚህ ነምበር ኦፍ ፖፑሌሽንን ኮንትሮል ማድረግ አለብን ማለት ነው። ያንን ለማድረግ እንዴት እናድርገው የሚለውን ነው ባዮሎጂ የሚያጠናው። እዚህ ላይ ነው ኮንትሪቢዩሽኑ ወይም ሬሌቫንሱ ጥቅሙ ማለት ነው። ኢሚዩናይዜሽን ማለት መከተብ ማለት ነው። it is one of the most effective weapons available to combat the spread of infectious disease ወይም በሽታ ስፕሪድ እንዳያደርግ
እንዳይዛመት ከሰው ወደ ሰው ያንን ኮምባት ለማድረግ ወይም ደግሞ ለማስቆም በጣም ኢፌክቲቭ የሆነ ሜትድ ምንድነው? ኢሚዩናይዜሽን ወይም ክትባት መስጠት ነው። Immunization is the process of making the body resistant or immune to a specific disease by using a vaccine. ቫክሲን ክትባት ነው። ስለዚህ ክትባትን በመጠቀም ሰውነታችን ለበሽታ ሬዚስታንት እንዲሆን መቋቋም እንዲችል ማድረግ ነው ኢሚዩናይዜሽን ማለት። ይሄ ፕሮሰስ ነው። A vaccine is a chemical substance that stimulates the body to create antibodies to fight a specific disease-causing organism. እነዚህ አንቲቦዲዝ የምንላቸው ሰውነታችን ውስጥ ምንድነው የሚያደርጉት? የተለያዩ ጀርሞችን ፋይት ማድረግ ነው ጥቅማቸው። ስለዚህ ቫክሲን ምንድነው? እነሱን ስቲሙሌት የሚያደርጋቸው ነው። ሰውነታችን ውስጥ ጀርም ከገባ ያንን እንዲዋጉ ስቲሙሌት የሚያደርጋቸው ቫክሲን ነው። ስለዚህ ድራግ አይነት ነው፣ እሱ ኬሚካል ሰብስታንስ ነው። ጥቅሙ ደግሞ አንቲቦዲዎችን ስቲሙሌት ማድረግ፣ ምን እንዲያደርጉ? ዲዚዝ ኮዚንግ ኦርጋኒዝሞችን ወይም ጀርሞችን ፋይት እንዲያደርጉ ማለት ነው። ቫክሲንስ have been developed for tetanus, meningitis, smallpox, polio, hepatitis ሌሎችን በሽታዎች ለነሱ ቫክሲኖች ዴቨሎፕ መደረግ ችለዋል። Biology is relevant to develop vaccine and to immunize the population. ስለዚህ ባዮሎጂ ለምንድን ነው የሚጠቅመው? አንደኛ ቫክሲኑን ዴቨሎፕ ማድረግ፣ ሁለተኛ ደግሞ ፖፑሌሽኑን ኢሚዩናይዝ ለማድረግ ወይም ደግሞ ለመከተብ ማለት ነው። ሌሎቹ ሃርምፉል ካልቸራል ፕራክቲስስ የምንላቸው ናቸው። ስለነሱ ማወቅ ያለብን እነዚህ ካልቸራል ናቸው፣ ትራዲሽናል ናቸው፣ በባህል የመጡ ነገር ግን ጎጂ የሆኑ ማህበረሰቡ ግን ጎጂ መሆናቸውን ያልተረዳ ማለት ነው። ጄኒታል ሙቲሌሽን ወይም ደግሞ ፊሜል ጄኒታል ሙቲሌሽን፣ የሴት ልጅ ግርዛት፣ ኤርሊ ሜሬጅ ያለ ዕድሜ ጋብቻ፣ ሬፕ መድፈር፣ ኢሌጋል አቦርሽን ይሄ ደግሞ ውርጃ ማካሄድ፣ ህገወጥ የሆነ ውርጃ ማለት ነው። ባዮሎጂ ኢዝ ሬሌቫንት to reduce the extent of these harmful traditional practices. በዋነኝነት ኢዱኬት በማድረግ ሰዎችን በማስተማር ባዮሎጂ ይሄን ጥቅም አለው ማለት ነው። እነዚህ harmful cultural practices እንዲቀሩ ለማድረግ ወይም ደግሞ አትሊስት የሚፈጠሩበትን ኤክስቴንት ለመቀነስ። እነዚህ ናቸው ዋና ዋናዎቹ የባዮሎጂ ሬሌቫንሶች። ይሄን በተመለከተ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።